ሰውን ሲያስቸግሩ ከርሟል። ስለሆነም አሁንም ተፈታችሁ ብንባልም ነፃነታችን ሙሉ በሙሉ አልተመለሰም። ከመንገድ ላይ ጎትቶ ዜጎችን እስር ውስጥ የሚከት በ24 ሰዓት ውስጥ አዋጅ አርቅቆ ተወያይቶ የሚያጸድቅና በነጋሪት ጋዜጣ የሚያወጣ መንግስት እስካለ ድረስ በማንኛውም ጊዜ እንደገና ከመንገድ ጎትቶ የማሰር ጉልበቱ በእጁ አለና ለነፃነት የምናደርገው ትግል ወደፊትም ቢሆን መቀጠል አለበት እላለሁ። እዚህ ሀገር መጥቻለሁ። እዚህ ሀገር ያለሁት የወንድሜ የዳንኤል ዮሐንስ እንግዳ ሆኜ ነው። ዳንኤል ታውቁት ይሆናል፣ እዚህ ኮሎራዶ ውስጥ ደንቨር ውስጥ ዩኤስ ባንክ የሚባለው ትልቅ ባንክ ቫይስ ፕሬዚደንት ሆኖ ይሰራ የነበረ ነው። እዚህ ያለሁት በሱ ወጪ ነው። 6 ዓመት ሙሉ እስር ቤት ሲቆለፍብኝም ልጆቼን እና ባለቤቴን ሲቀልብ የነበረው ባለውለታ ወንድሜ ነው። እዚህ በግል የመጣሁ ብሆንም እዚህ መምጣቴ ካልቀረ ከኢትዮጵያውያን ወገኖቼ ጋር ለመነጋገር እዚህ ያለው ኢትዮጵያዊ በተለያየ ወራ ተከፋፍሎ አንድ ላይ በአንድ አዳራሽ የመሰባሰቡ እድል አጠያቂ የሆነበት ሁኔታ ነው ያለው። ስለሆነም ሰው በተለያየ ጎራ በተለያየ ቀየ ስብስብ በተከፋፈለበት ሁኔታ በጋራ ተሰባስቦ በሀገር ጉዳይ በጋራ ጉዳይ ለመመካከር ይቻላል ወይ፣ ቁም ነገርስ ለመናገር ይቻላል ወይ የሚል ጥርጣሬ ነበረ። ያም ሆኖ ስብሰባ መጥራቱ ምናልባት በኢትዮጵያውያን መካከል የተፈጠረውን አጥር ከማፍረስ አኳያ አንድ በጎ እርምጃ ይሆናል በሚል ስብሰባውን ለመጥራት ወሰንኩና ዋሽንግተን ስብሰባ ቀረው። ነገሩ እንደፈራሁት አልነበረም። የሁሉም ብሔር ብሔረሰብ ተወላጆች፣ የተለያዩ የፖለቲካ ድርጅቶች ደጋፊዎች፣ የተለያዩ የፖለቲካ ፓርቲ ደጋፊ ባይሆኑም እንስማ ብለው ከማንም ፖለቲካ ውስጥ የሌሉ ኢትዮጵያውያንም በስፋት መጥተው ተካፍለዋል። ዛሬም እንደዚሁ የተለያየ የፖለቲካ አመለካከት ቢኖራችሁ፣ የማንም ፖለቲካ ደጋፊ ያልሆናችሁ፣ የተለያየ ብሔር ብሔረሰብ ተወላጅ የሆናችሁ ኢትዮጵያውያን በጋራ በዚህ ስብሰባ እንደተገኛችሁ ተገንዝቻለሁ። የፈለኩት ይሄ ነበር። ጥሬን አክብራችሁ እዚህ በመገኘታችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ይላሉ። ክቡራትና ክቡራን፣ ሀገራችን እጅግ አስቸጋሪ በሆነ ፖለቲካዊና ጸጥታዊ ሁኔታ ላይ ትገኛለች። ህገ መንግስት ቢኖረንም ራሱን ለህገ መንግስቱ ያስገዛ መንግስት የለም። የህግ የበላይነትና የዳኝነት ነፃነት የለም። በሀገራችን ህግ የሚወጣው ዜጎቹን አስቀድሞ ለማሳወቅ ለማስጠንቀቅና ወንጀል ለመከላከል ሳይሆን በገዢዎች ጥርስ የገቡትን ሰዎች ለይቶ ለማጥቃት ተብሎ ነው። በዚህ ጉዳይ ከኔና ከቤተሰቤ የተሻለ ማስረጃና ምስክር ሊኖር አይችልም። በሀገራችን ያለው ፓርላማ በ24 ሰዓት ውስጥ ህግ አድርቆ ተመካክሮ በነጋሪት ጋዜጣ የሚያወጣ ብቻ አይደለም። በሀገራችን ያለው ፓርላማ የገዛ ራሱን ህገ መንግስታዊ ስልጣን የሚገፍ ደንብ በገዛ ራሱ የሚያጸድቅ ፓርላማ ነው። በሀገራችን የሀገራችን ህገ መንግስት እንደሚደነግገው በሀገራችን
ሀገራችን የሚኖረው